አሚን ይሁን ይደረግልን። መዝሙረ ዳዊት መዝሙር 31 የዳዊት ትምህርት መዝሙር። ኃጢአታቸው የተተወላቸው በደላቸውም ሁሉ ያልቆጠረባቸው ብፁዓን ናቸው። እግዚአብሔር በደሉን የማይቆጥርበት በልቡም ሽንገላ የሌለበት ሰው ብፁዕ ነው። ሁልጊዜ ከመጮሄ የተነሳ ዝም ብያለሁና አጥንቶቼ አረጁ። በቀንና በሌሊት እጅህ ከብዳኛለች እና እሾህ በወጋኝ ጊዜ ወደ ጉስቁልና ተመለሱ። ኃጢአቴን ነገርሁ፣ በደሌንም አልሸሸገውም። ስለ ኃጢአቴ ወደ እግዚአብሔር ራሴን እከሳለሁ አለሁ። አንተም የልቤን ሽንገላ ተውልኝ። ስለዚህ ጻድቅ ሁሉ በምቹ ጊዜ ወደ አንተ ይጸልያል። ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። አንተ ካገኘችኝ ከዚች መከራዬ መሸሸጊያዬ ነህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምራለሁ፣ በምትሄድበትን በዚች መንገድ አጸናለሁ። ዓይኖቼን በአንተ ላይ አጸናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጮቻቸውን እንደሚላጎማቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። የኃጥአን መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይከባችኋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ በእርሱ ተመኩ፣ በእርሱ ተመኩ። አሜን። መዝሙረ ዳዊት መዝሙር 32 የዳዊት መዝሙር። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባል። እግዚአብሔርንም በመሰንቆ አመስግኑት። 10 አውታርም ባለው በገና ዘምሩለት። አዲስ ምስጋናንም አመስግኑ፣ በእልልታም መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ስራውም ሁሉ በእምነት ነውና። እግዚአብሔር ጽድቅንና ምጽዋትን ይወዳል። የእግዚአብሔር ይቅርታው ምድርን ሞላ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፍ እስትንፋስ የባህሩን ውሃ እንደ ረዋት የሚሰበስበው በቀላዮች ወንዞች መዝገቦች የሚያኖረው ምድር ሁሉ እግዚአብሔርን ትፈራዋለች። በዓለም የሚኖሩ ሁሉ ከእርሱ የተነሳ ይደነግጣሉ። እርሱ ተናግሯልና ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የአሕዛብን ምክር ይመልሳል። እግዚአብሔር የአሕዛብን ምክር ይመልሳል፣ የሕዝቡንም አሳብ ይመልሳል። የአለቆችን ምክሮቻቸውን ያስረሳቸዋል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም አሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ብፁ ነው። እርሱ ለርስቱ የመረጠው ሕዝብ እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከተዘጋጀው የመቅደሱ አዳራሽ ሆኖ በምድር ወደሚኖሩ ሁለት ሁሉ ተመለከተ። እርሱ ብቻውን ልባቸውን የሰራ ስራቸውንም ሁሉ የሚያውቅ እርሱ ነው። ንጉስ በሰራዊቱ ብዛት አይድንም፣ ኃያላም በኃያሉ ብዛት አይድንም። ፈረስም ከንቱ ነው አያድንም፣ ኃይሉም ብዛት አያመልጥም በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ ነፍሳቸውንም ከሞት ያድናታል። በራብም ጊዜ ይመግባቸዋል። ነፍሳቸውን እግዚአብሔርን ተስፋ ታደርገዋለች። ረዳታቸውንና መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋልና በቅዱስ ስሙም ታምነናልና። አቤቱ በአንተ እንደ ታመንን ምሕረት በላያችን ትሁን።
አሚን። መዝሙረ ዳዊት መዝሙር 33 ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር። እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴም በእግዚአብሔር ትከብራለች፣ ገሮችም ይስሙ ደስም ይበላቸው። እግዚአብሔርን ከእኔ ጋር ከፍ ከፍ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰለትም፣ እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁም። በእርሱ የሚታመን ሰው ብፁዕ ነው፣ ለሚፈሩትም ችግር የለባቸውም እና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎችም ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላን እንዳይናገሩ ከክፉ ሽሽ። መልካምንም አድርግ፣ ሰላምን ሻት፣ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮችም ወደ ልመናቸው ናቸውና መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆኑ ቅርብ ነው፣ በመንፈስ ትሑታን የሆኑትንም ያድናቸዋል። የጻድቃንም መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። የኃጥእ ሞቱ ክፉ ነው፣ ጽድቅንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይበጃል፣ በእርሱም የሚያምኑ ሁሉ አይጸጸቱም። አሜን። መዝሙረ ዳዊት መዝሙር 34 የዳዊት መዝሙር። አቤቱ የሚበድሉኝም በድላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህንም እዘዝ፣ የሚከቡኝንም ክበባቸው። ነፍሴንም ረዳት ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም፣ ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፍስ ፊት እንዳለች ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸውም ዳጥና ጨለማ ትሁን። የእግዚአብሔር መልአክ ያሳዳቸው፣ በከንቱ ያጠፋኝ ዘንድ ወጥመዳቸውን ሸሽገውብኛልና ነፍሴንም በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓት ወጥመድ ተያዛቸው። በዚች ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ድሃውን የሚቀማው እጅ ድሃውን ከሚቀማው እጅ ድሃውን ችግረኛውንም የሚቀማው እጅ ታድነዋለህ። የአመፃ ምስክሮች ተነሱብኝ፣ የማላቃቸውን በእኔ ላይ ተናገሩ። ስለ በጎ ፈንታ ክፉን መለሱልኝ፣ ሰውነቴንም ልጆችን አሳጧት። እኔስ ባሰቃዩኝ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኋት። ጸሎቴም ወደ ብብቴ ተመለሰ፣ ለልጆቼና ለወንድሞቼ እንደማደርግ አደረግሁ። እንደሚያለቅስና እንደሚተክዝ ራሴን ዝቅ ዝቅ አደረግሁ፣ በእኔ ላይ ተሰበሰቡ። ደስም አላቸው፣ ይገርፉኝም ዘንድ ተማከሩ። እኔ ግን አላወቅሁም፣ ተሰበሩ አልደነገጡምም።
ፈተኑኝ፣ በእኔ ላይም ዘበቱብኝ፣ ሳቁብኝም፣ ጥርሳቸውንም በእኔ ላይ አንገጫገጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴንም ከክፉ ስራቸው ብቸኝነቴንም ከአንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከል አመሰግንሃለሁ። በግፍ የሚጠሉኝን በላዬ ደስ አይበላቸው። በከንቱ የሚጠሉኝና በዓይኖቻቸው የሚጠቃቀሱብኝንም ለእኔ ሰላምን ይናገሩልኛል። በግርፋትህም ያጠፉኝ ዘንድ ይመካከራሉ፣ አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ፣ በዓይናችን አየነው ይላሉ። አቤቱ አንተ እይ፣ ዝምም አትበል። አቤቱ ከእኔ አትራቅ። አቤቱ ተነስ፣ ፍርዴንም አድምጥ። አምላኬ ጌታዬም፣ በክርክሬ ጊዜ ተነስ። አቤቱ አምላኬ እንደ ጽድቅ ፍረድልኝ። በእኔም ላይ ደስ አይበላቸው፣ በልባቸው በሰውነቴ ላይ እሰይ እሰይ አይበሉ፣ ዋጥነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ ይጎስቁሉም። በእኔ ላይ ነገርን የሚያበዙ እፍረትንና ጉስቁልናን ይልበሱ። ጽድቄን የሚወዷት ደስ ይበላቸው፣ ሐሴትንም ያደርጉ። የባሪያህን ሰላም የሚወዱ እግዚአብሔር ሁልጊዜ ታላቅ ነው ይበሉ። አምላኬ ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል። አሚን። መዝሙረ ዳዊት መዝሙር 35 ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር። ኃጢአተኛ ራሱን የሚያስብበትን ነገር ይናገራል፣ የእግዚአብሔርንም ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፍ ቃል አመፅና ሽንገላ ነው። በጎ ስራን የሰራ ዘንድ ማስተዋልን አልወደደውም። በመኝታው አመፅን አሰበ። በሁሉ ነገር መልካም ባልሆነች መንገድ ቆሟል። ክፋትንም አይሰለቻትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም እስከ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች ናት፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንደ አበዛህ የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይረካሉ፣ ከደስታህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም በልበ ቅኖች ላይ ዘረጋ። የትዕቢት እግር አይምጣብኝ፣ የኃጢአተኛ እጅ አያውከኝ። አመፃን የሚያደርጉ ሁሉ በዚያ ይወድቃሉ፣ ይሰደዳሉ፣ መቆምም አይችሉም። አሜን። መዝሙረ ዳዊት መዝሙር 36 የዳዊት መዝሙር። በክፉዎች ላይ አትቅና፣ አመፃም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ፈጥነው ይረግፋሉና። በእግዚአብሔር ታመን፣ መልካምንም አደርግ፣ በምድርም ያሳድርሃል። በሀብቷም ያሰማራሃል። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጠሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣታል። ለእግዚአብሔር ተገዛ፣ አገልግለውም። በሕይወቱ ደስ ባለውና አመፃን በሚያደርግ ሰው ላይ አትቅና። መዓትን ተዋት፣ ቁጣንም ጣላት፣ እንዳትበድልም አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ኃጢአተኛም ገና ጥቂት አይኖርም። ትፈልገዋለህ፣ ቦታውንም አታገኝም። የዋሆች ግን ምድርን ይወርሳሉ። በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለካከተዋል፣
ጥርሱንም በእርሱ ላይ ያፋጫል። እግዚአብሔር ግን ይስቅበታል፣ ቀኑ እንደሚደርስ አስቀድሞ አውቋልና። ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይገድሉ ዘንድ ልበ ቅኖችም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። በእውነት ያለ ጥቂት ከብዙ የኃጥአን ሀብት ይበልጣል፣ የኃጥአን ኃይላቸው ይሰበራልና። እግዚአብሔር ጻድቃንን ይደግፋቸዋል፣ የንጹሐንን መንገድ እግዚአብሔር ያውቃል። ርስታቸውም ለዘላለም ነው፣ በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ፣ የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱንም እጅግ ይወድለታል። ቢወድቅም አይደነግጥም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመሱ አረጀሁም፣ ጻድቅ ግን ሲጠፉ አላየሁም። ዘሩም እህልን አይቸገርም፣ ሁልጊዜ ይራራል ያበድራልም። ዘሩም በበረከት ይኖራል፣ ከክፉ ሽሽ። መልካምንም አደርግ ለዘላለም ትኖራለህ፣ እግዚአብሔር ጽድቅን ይወዳታልና ጻድቃኑንም አይጥላቸውምና ለዘላለም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአንን ዘር ግን ያጠፋል፣ ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቃን አፍ ጥበብን ይማራል፣ አንደበቱም ጽድቅን ይናገራል። የአምላኩንም ሕግ በልቡ ውስጥ ነው፣ ሰኮናውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጠናሁ፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጥአን ሲጠፉ ታያለህ፣ ኃጢአተኛን ከፍ ከፍ ብሎ እንደ ሊባኖስ ዛፍ ረዝሞ አየሁት ብለህ ግን አጣሁት፣ ፈለግሁት ቦታውንም አላገኘሁትም። ቅንነትን ጠብቅ ጽድቅህንም እይ፣ ለሰላም ሰው ቅሬት አለውና፣ አመፀኞችን ግን በአንድነት ይጠፋሉ። የኃጥአንም ቅሬቶች ይጠፋሉ፣ የጻድቃን መድኃኒቶቻቸው ከእግዚአብሔር ዘንድ ነው። በመከራቸውም ጊዜ ጠባቂያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአትም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና። አሚን። መዝሙረ ዳዊት መዝሙር 37 ለሰንበት መታሰቢያ የዳዊት መዝሙር። አቤቱ በመዓትህ አትገስጸኝ አትቅሰፈኝ፣ መዓትህም አትገስጸኝ። ፍላጾች ወግተውኛልና እጅህን በእኔ ላይ አክብደውብኛልና። ከቁጣ ፊት የተነሳ ለስጋዬ ድህነት የለውም፣ ከኃጢአቴም ፊት የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ ከራሴ ጠጉር በዝቷልና እንደ ከባድ ሸክምም በላይ ከብዶኛልና። ከስንፍናዬም ፊት የተነሳ አጥንቶቼ ሸተቱ፣ በሰበሱም እጅግ ጎሰቆልሁ ጎበጥሁም። ሁልጊዜም በትካዜ እመላለሳለሁ፣ ነፍሴ ስድብን ጠግባለችና። ለስጋዬም ድህነትን አጣሁ፣ ታመምሁ፣ እጅግም ተሰቃየሁ። ከልቤም ሐዘን የተነሳ እጮሃለሁ። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጩኸቴም ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌ ተወኝ፣ የዓይኖቼም ብርሃን ፈዘዙብኝ። ወዳጆቼም ባልንጀሮቼም ባላጋራ ሆኑብኝ፣ ከበውም ደበደቡኝ። ዘመዶቼም ተስፋ ቆርጠው ተለዩኝ፣ ነፍሴንም የሚሾት
በረቱብኝ፣ መከራዬም የሚፈልጉ ከንቱ ተናገሩ። ሁልጊዜም ያጠፉኝ ዘንድ በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ አፋቸውም እንደማይከፍት ዲዳ ሆንሁ። እንደማይሰማ ሰው በአፍም መናገር እንደማይችል ሰው ሆንሁ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ስማኝ። የጠላቶቼ መዘባበቻ አታድርገኝ ብያለሁና፣ እግሬም ቢሰናከል በእኔ ላይ ብዙ ነገርን ይናገራሉ። እኔስ ይገርፉኝ ዘንድ አቆዩኝ። ቁስሌ ሁልጊዜ በፊቴ ነውና በደሌንም እናገራለሁ። ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው ይበረቱብኛልም። በአመፅም የሚጠሉኝ በዙ። በበጎ ፈንታ ክፉን የሚመልሱልኝ ጽድቅን ስለ ተከተልሁ ይከስሱኛል። እንደ እርኩስ በድን ወንድማማቾችን ጣሉ። አቤቱ አንተ አትጣለኝ፣ አምላኬ ከኔ አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ለመርዳት ፍጠን። አሜን። መዝሙረ ዳዊት መዝሙር 38 ለመዘምራን አለቃ ለኤዶታም የዳዊት መዝሙር። በአንደበቴ እንዳልስት አፌን እጠብቃለሁ። ኃጢአቴን በፊቴ በተቃወሙን ጊዜ በአፌ ላይ ጠባቂ አኖራለሁ። አለሁ ዝም አለሁ፣ ራሴን አዋረድሁ፣ ለበጎ ነገርም ዝም አለሁ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገር የሚተነሳ እሳት ነደደ፣ በአንደበቴም ተናገርሁ። አቤቱ ፍጻሜን አስታውቀኝ አለሁ። የዘመኔ ቁጥሮች ምን ያህል ናቸው? አውቅ ዘንድ ለምን ወደ ኋላ አላለሁ? እነሆ ዘመኖችን አስረጅሃቸው። አምላኬ በፊትህ እንደ ኢምንት ነው። ነገር ግን የሰው ልጆች ሁሉ ከንቱ ነው። ሰው ሁሉ እንደ ጥላ ይመላለሳል፣ ነገር ግን በከንቱ ይታወካሉ። ያከማቻሉ፣ የሚሰበስቡትንም አያውቁም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከኃጢአቴ ሁሉ አዳንኸኝ፣ ለሰነፎች ስድብ አደረግኸኝ። ዝም አልሁ፣ አፌንም አልከፈትሁም። አንተ ፈጥረኸኛልና መቅሰፍትህን ከኔ አርቅ። ከእጅህ ብርታት የተነሳ አልቅ ያለሁና በተግሳጽህ ስለ ኃጢአቱ ሰውን ዘለፈው። ሰውነቱንም እንደ ሸረሪት አቀለጥሃት። ነገር ግን ሰዎች ሁሉ በከንቱ ይታወካሉ። አቤቱ ጸሎቴን ስማ፣ ልመናዬንም አድምጥ፣ ለቅሶዬንም አድምጥ። ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶችም ሁሉ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። አሜን። መዝሙረ ዳዊት መዝሙር 39 ለመዘምራን አለቃ የዳዊት መዝሙር። እግዚአብሔርን በትዕግስት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ። እግሮቼንም በዓለት ላይ አቆማቸው። አረማመዴንም አጸና። አዲስ ምስጋናን በአፌ ጨመረ። ይኸውም የአምላካችን ምስጋናው ነው። ብዙዎች አይተው ይፈሩ፣ በእግዚአብሔርም ይታመኑ። መታመኛው የእግዚአብሔር ስም የሆነ ወደ ከንቱ ነገር ወደ ቀጣውና ወደ ሐሰትም ያልተመለከተ ሰው ብፁ ነው። አቤቱ አምላኬ ብዙ ታምራትን አደረግህ፣ ሐሳብህን ምንም የሚመስለው የለም። አወራሁ ተናገሩ፣ ከቁጥርም በዛ። መስዋዕትንና ቁርባንን አልወደድሁም። ስጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልወደድሁም። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ መጽሐፍ ስራ
ስለ እኔ በመጽሐፍ ራስህ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ መከሩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራው፣ እነሆ ከንፈሮችን አልከለክልም። አቤቱ አንተ ጽድቄን ታውቀዋለህ፣ ቅንነትህን በልቤ ውስጥ አልሰወርሁም። ማዳንህንም ተናገሩ፣ ይቅርታህንም ምሕረትህን ከታላቅ ጉባኤ አልሰወርሁም። አቤቱ አንተ ይቅርታህን ከኔ አታርቅ፣ ቸርነትና እውነትህ ዘወትር ያገኙኝ። ቁጥር የሌለበት ክፋት አግኝታኛለች እና ኃጢአቶቼ ተናገሩኝ። ማየትም ተስኖኛል፣ ከራሴ ጠጉር ይልቅ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ፣ አቤቱ እኔን ለመርዳት ተመልከት። ነፍሴን ለማጥፋት የሚወድዱ ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ ክፋትን የሚያደርግ የሚወድዱ ለማድረግ የሚወዱ ወደ ኋላቸው ይመለሱ፣ ይፈሩም። እሰይ እሰይ የሚሉ እፍረታቸውን ወዲያውኑ ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይላቸዋል፣ ሐሴትም ያደርጉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ፣ አምላኬ ሆይ አትዘግይ። አሜን። መዝሙረ ዳዊት መዝሙር 40 ለመዘምራን አለቃ የዳዊት መዝሙር። ለድሃና ለምስኪን የሚያስብ ብፁዕ ነው፣ እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይ ያስመሰግነዋል፣ በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተን በድያለሁና ለነፍሴ አስተሰሪላት አልሁ። ጠላቶች በላዬ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል? ይላሉ። ከንቱን የሚናገር ይግባና ይህ ልቡ በላይ ላይ ኃጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልም፣ በእኔም ላይ ይተባበራል። ጠላቶችም ሁሉ ይጠቃቀሱብኛል፣ በእኔ ላይ ክፋትን ይመክራሉ።